ሰላም ሰላም ሰላም፣ እንዴት ናችሁ? ወደ የተከበራችሁ የጥህሎ ዩቲዩብ ተከታታዮች፣ ዛሬም እንግዲህ ባበደ ቪዲዮ ተመልሰን መተናል። ጠፍተን ነበር፣ ያው በትንሽ ጉዳይ ነው። እንግዲህ ዛሬ ተመልሰን መተናል፣ በባበዱ ቪዲዮዎች መተናል። እንግዲህ ወደ ቪዲዮ ምንም ገንዘብ ሳይኖር በባዶ ኪስ እንዲሁ ጉምዝ እንደመሰልክ ቆንጅዬ ሀብታ ሼፓ በዛ ላይ ዲምፕል ያላት ሴት ማግባት ትፈልጋለህ? እጄ ትፈልጋለህ? እጄ አረ ይሄን ትበላለህ? ይሄን ትበላለህ? ዳሃ ሆነ ቅጫማ ሆነ ቆንጅዬ ሸበላ ዲምፕል ያላት ማለት ትፈልጋለህ? እጄ ለቺኳ ፖስቲፒል ግዢ ብለክ የሰጠሃት ብር ካርል ሞርታ ስቶሪያዋ ላይ እናት እውነት አባት እምነት ብላ ፖስት ስታደርግ አልገባኝም። ያው ለበላይ አካል እናሳልፋል። እሺ ለበላይ አካል እናሳልፋል። በዘዌ የቆየውበት ምክንያት ትንሽ መማር ያለብን ነገር ስለነበረ ነው። አንደኛ ነገር ትምህርት ነው እና ደግሞ እነዚህ የፎቶሾፕ እና ቪዲዮ ኤዲቲንግ መማር ስለነበረብኝ የቆየሁት። ከዚህ በኋላ ብራዘርም ስለማይቀጥል ያው አልተመቸውም ነገር እና ከዚህ በኋላ አብረን ነው ቪዲዮ የምንቀጥለው ትላለህ። የፕራንክ ጉድ ፕራንክ ነው ፕራንክ ነው። ማን ተረጋጋ አባ እዚህ አካባቢ የቦሌ ታክሲ ታውቂያለሽ እንዴ? ቦሌ ውስጥ ፈርት አይ እንዳላፈራፍር ትርፍ ነገር ያወራ አይመስልም ማለት ትርፍ ነገር ያወራ ነው። አዎ ወደዛ እኮ አልኩ። ታዲያ ምንድን አይ ሆነ እዚህ ጋር እንዳላጋጫጭ ብዬ እኮ ነው። ትርፍ ነገር እንዳትሽሽ ፕራንክ ነው ፕራንክ ነው። የእንትን ታክሲ ራይደር ወደዛ ጋር አይ ሌላ ነገር አታውራ እንዳልደበል። እርግጠኛ ነኝ ፖሊስ ፖሊስ ወይ ደግሞ እንትን ልብስ ለብሰው ነው የሚዞሩት። ወይኔ በጥፊ ፕራንክ ነው ፕራንክ በጥፊ ያጋጨው ይመቸው። እሺ ቤስት ፍሬንዶች ነን፣ ቃል እንኳን ባናወጣ በአይናችን እንግባባል። ቤስት ፍሬንዶች ነን። ሚስ ስታፖርት እኔ ነኝ የማባብላት። ሚስ ስታፖርት እኔ ነኝ የማባብላት። ምን ያም ወደ ለፍሬንዱ ነው ለፍሬንዱ ነው። ምን ነው ሰውዬ ደህና የቤስ የቤስት የምርን ነው ያወራው። አክሰፕት አታረጉም እንዴ? ለፍሬንዱ እኮ ነው እያልኩኝ ያለው። ፍሬንዱ ይላል አላየሁም እንዴ ቪዲዮ እንዴ ደና ነገር የቤስት ፍሬንድ በቃ ቤስት ፍሬንዶች ነን እና ድጋሚ ከተራ ቤስት ፍሬንድ ፖዚቲቭ የሆነ ነገር አውራ እና ቀይ እና እንደገና እንትን በል ድጋሚ ከተራሰልሽ እኔ ነው እንዴ ትንሽ ቤስት ፍሬንዶች ነን። እህቱ ከሱ በላይ አይደል ትወደኛለች። ምን አባረም ተወረው ይሄንኛውን እንኳን አክሰፕት አታረጉም እንዴ? ምንድነው ምንድነው የምታወራው? የቤስት ፍሬንድ እንትን አታወራም እንዴ? ምን ሆነ ነው? ኧረ ስለ ትሬንዱ ምን አለ አክሰፕት ብታረግልኝ እንዴ? በቃ ምን እንደ አትበለኝ። ምን አይነት ወሬ ነው የምታወራ? የምር ነው ያወራ ነው በቃ ሻንተ በለውና ካንተ በኋላ ላለው ነው። ምንድነው እንትን የምትለው እንዴ? አንተ ምን ሆኖ ነው ማለት ምን ምንድነው? ኖርማል ቀለል አድርገው እንጂ ላሳየው። እኔ በምንለው ተከታተለኝ። እሺ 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 ሲስተሩ ምናምን ይላል እንዴ? ና እንደገና ከታርገውና እንደገና እያየሽ ቤስት ፍሬንዶች ነን። ብድር ተበዳድረን ተመላልሰን አናውቅም። ጭራሽ ቤስት ፍሬንዶች ነን። የእሱ ኤክስች እንዳለ ከኔ ጋር ይሄ ሰውዬ ከየት ነው? ሰውዬ ጸብ ነው እንዴ ፈለከው? ትሬንዱን ለምንድን ነው በትክክል አክስ? እኔ እሺ አልኩኝ እኮ ምንም አላቋረጥኩም። ለምን ታቋረጥ? ከሴት ጎራ ውጣ፣ ከጎራ ውጣ እንጂ ከሴት ምንድን ነው የምታወራው? ጌታዬ ወይ ቤስት ፍሬንዶች አይደለንም። እንዲሁም ነን አረዱ አረ ግን አክሴፕት ተረግለት ተሮ ነበር ትጋሪባ ያ ልጅ ነው። አሁን የሆኑ ልጅ ነው ቤዚክ ሪነዳለው አልቻልኩም ማረሚ ብያለው። እስከ መች ባንቺ ባሪ ነዳለው አልቻልኩም ማረሚ ብያለው። ሰለቸኝ መረረኝ እኔን ተጨነቅኩ እንደምን ልሆን አልቻልኩም ንዝንሽን አልቻልኩም እልሆን እኔ ለእኔ አልሆንኩ ስፋ
دمصو عارف نو يا عمرا بدس يلا ده شيء زفن دمو نيا بند تبدل هذا تصدي تي ايه تيك توكر وا سامونو ندي كاميرا لي بتاونا مسكسن نيجا تشينات تشينات نيجا ليلتي انت فكرنيا كاغنيا ما نيا تسفالن اوكي جين وانا منبر اتو ليلتي اني هنا بو اوكي سدبتشو مدرو يا انت فكرنيا كاغنيا نيم كاغنيا هما ديلوت كاغنيا هما انيام تسفالن شطو عليك شطاو عليك كنا لمتاتم دجو هيوتون ني متفو رغتني መጥቷት አድርግጠኛል ሴቶች የሚያደርጉት እኛ ወንዶች ሊገባን ያልቻ እኔ ሊገባን ያልቻለ ነገር የመጀመሪያው አንዷ ሽንት ቤት ስትሄድ ግርብላችሁ የምትሄዱት ነገር ምንድነው ምን ያደር አንድ ለአምስት ተደራሽታችሁ የምትሄዱ ምን ያደርግላችኋል እንዴ አንዷ ለምሸነው ሁላችሁም ተሰብስባችሁ የምትሄዱት ነገር ምንድነው አስቡት ወንዶናችሁ አንዱ ሊሸና ሲል ተነስቼ ብከተለው ዞሮ ጣናም ያደርገኝ እንዴ ልትፈነም ያደርገኝ ሁለተኛ ቦርሳችሁ ውስጥ ማት ይዙት ነገር የለም እጅ የምታክል ቦርሳ ውስጥ ይሄም ያክል ጥላ እንዴ ይሄንም ያክል ጥላ ይዞ መዞ 47 ቁጥር ጫማ እንዴ ነው የሚችለው ቦርሳችሁ እንዴ ሶፋውን ላይ ይገኛል አንዳንዴ ደግሞ እንዲህ ክፍተት አድርጋችሁ ራሱ የመኪና ፓርኪንግ ይኖራል ቦታ ክፍተት እንዴት ነው የምትይዙት እዚህ መታከል ቦርሳ ውስጥ ያንላቃ እንዴ ነገሩን ሶስተኛው 100 ምናምን 40 ምናምን ሺህ ብር አወጣችሁ ሜካፕና ሂማኒር ገዝታችሁ ለባብሳችሁት ተቀባብታችሁ ቤት የምትቀመጡት ለምንድን ነው ለምን ሲጀመር መጀመሪያ ነው ገዛችሁት ቤት የምትቀመጡት ምን ያደርግል ይሄም ጥያቄ አሪፍ ነው ማለት ነው እስኪ አስረዱን ሶስተኛው አለኝ ስማባ ተቀባብታችሁ ምናምን ቤት ተቀመጡ ለምን ገዛችሁ ባይዚ ለስናፕ ነው ያንደኛው ራሱ ታቃላችሁ እነማን እንደወራችሁ አቃችኋለሁ ለክላሉ እንዳለ ቤሽን አርጌ ማቲ ሽንት ቤት ነው አምጥቴ ብሽብሽ እንዳለ ገረብለ እረፍ አደብ ያው እረፍ መኪና ረምንት ሰላም እንዴ ነሽ አልኪት ሰላም ይቅርታ ልብቻው አላውራት ሚኒሻሎ በሬዱ እንዴ ነሽ ሰላም ዛሬ ብለሽኝ ነበርና መርስሽ ምንድነው እንዴት ነገር ነበር ከአሰብሽበት እሺ አልበሬዱ እሺ ወላስሚኒና እሺ ብለኔ ከካት ነገርሽ ታማውልኛል ማለት ምን አይነት ነገር ነው የምፈልገው ችግር የለውም እሺ መኪናሚዱ ማፍራጋለይዋ እሺ ሌላስ እነዚህ ነገሮች ተማውላልኝ አብረን እንጥቀያ ባባይ አካሌ ማለት ይሄን ፈልግ ዩኒፎርም እኮ ነው የደበሽው ዩኒፎርም እኮ ነው የደበሽው እርግጠኛ ነኝ እሱም ደሞ ተማሪ ነው አስተማሪ ሆኖ እሺ እሺ አትባባይ ማለት እንዴ እንዴ ምን አሰበሽ ነው ምንድነው ብር አለ ተማሪ ነው እሺ ቀስ ብሎ ያመጣል መኪና ግን ምንድነው ተማሪ ነው እንዲ በተቀዘው እንዲ በተቀመጠ ይበል አመጣላችሁ አለች እንዲ ማረም ነበርች አይሁሺ እሺ እንግዲህ እንዳያችሁት ነው መኪና አለ ለኛለች እና እስኪ ምን ትሉኛላችሁ ሁላችሁም ኮሜንት ላይ አሳውቁኝ እና በጣም ደንቆኝ እመልካለ ግን ያው ምን አሰበና አንተስ እኔ ባይዘው እንዲ ነው ለምሳሌ ልንገራችሁ እጥፍ በቃ ምን አስፈልግ እጥፍ እንዴ አወንድ እጥፍ ሲግማ ህፃን ይላል ሲግማ ህፃን ከታርጊ ለማን እንደምልክ አቃለው ሲግማ ህፃን እሺ እናቴን ትወዳታለህ በጣም የእናቴ ደስታ እኔ ስደሰት ማየት ነው ለኔ ምን ታረግልኛለህ እናቴን ካገባት በኋላ ጎዳና ወጥቼ ነው ሞረውረ ምን ያሰብከው እናቴን ካገባት በኋላ አንተን ጎዳና ነው መጠለብ ላይ ያሰብከው በምን አወቅ እንኳን እቺን ቀርቶ የዝም በጣም ጋራ እናቀለን ስንት አይነት ሰው መሰለ ይመጣ ነበር እናቴም ፈልጋ ነገር ግን ያማረጠች አንተ ላይ ጣላት የጸደዮች ጸዴ ላይ የከካሞች ከካም ላይ ምሳሌስጥህ አይ በቀኝ ዝም በለ ላንተ አይደለም ለልጄ ነው ልጄ ምሳሌስጥህ ይሄ የከካም ሲወጣ አባላለሁ ማዬ ይቅርታ ግን የከካም ባቲኝ ደስ ይለኝ ነበር እኔም ደስ ይለኝ ነበር ግን ምን ታመጣለ እከካም አሁን ወደ ቁም ነገሩ ስንመለስ ማለት ነው እናቴን አግብተህ እንደፈልክ ማረክ ትችላለህ እኔ የሚያገባኝ ጉዳይ የለም ነገር ግን ማለት ነው በእኔ መካከለኛ በጓደኞቼ እና በፍቅረኛ ይማል ጣልቃ ለመግባት ብትሞክር አጠፋለሁ ፍቅረኛ አለ ብሮ 2016 ላይ ኮን ያለነው እንኳን እኔንም ያከለ ጻል ልጅ ገና እናታቸው ሆድ ውስጥ ይያሉ አይደል እንዴ ለቼክአፕ ጤና ጣቢያና ሆስፒታል ሲሄዱ አየተያዩ የሚጣባበሱት እና ደግሞ ሁሌ አርባርብ እናቴ ሳጣቅ ፓርቲ ያዘጋጃሉ ይሄን ነገር አውቀ ለእናቴ አቃጥራለሁ ምትል ከሆነ ግን ማለት ነው አመነኝ እከከን ወደ ፎከስ ነው ቀየረበት ይገባባ what ምትላለ አረ እኔ ኖርማል መስለኛል እኮ ግን አረ 2016 ላይ አንድ ያለው
اوكي يوشا شوفير تفلقالاچو وشا سو يوشا وشا يبالالكو وشا شوفير يوشا شوفير انيو بيتسوچ نچوچ زي گادرسوال اني اسمن لاين نو ماشي وشوچ مكينا ماشكر كماستمر ابدل يمسلاچو يشلال زي گاري متياچو وشوچ بالماچن يمجمرياچو لمنجافقار سلطنو سلطناون چرسو فتنا يالفو دنق وشوچ ناچو وشوچن لماسلطن اتقال يوسدو 47 قنا بچا نبر وشوچو بو نوقت ببالميچچاچو تتلو گودانا لاي يتگينو وشوچ ناچو يميگرمو گد بتام ليو وشوچ ناچو انزي وشوچ لماسلطن بمجمريا بنچت يتسرا ليو مكينا اسفلاغي نبر انام مكينا تسرا لاچو يي ينچت مكينا تاديا اندمانيو مكينا هولونم يامالانو نداج مسچا فري مار ምን አደረከማችሁ? እነተኛ መኪና ይመስል እንኳን እኮ የወንደሜን መኪና እንኳን በሰስራት ማጠባት ጀመርኩ። እስከ መቼ ነው ውሻ? ደምኩኝ ከንጨሰሩና አሰልጠኛው ከዛም በኋላ ይሄን የተሰራውን የእንጨት መኪና በገመድ ከወደፊት ማጎተት ጀመረች። ከዚያም እንዴት ማዞር እንዳለባቸውና እንዴት መቆጣጠር እንዳለባቸው መማርን ጀመሩ። በአጠቃላይ ለመኪናም እንዳታስፈልግ የሚባሉ ስኪሎች በሙሉ ከተለማመዱ በኋላ ቀሪው ፈተናው መውሰድ ብቻ ነበር። ታዲያ ከፈተናው ከቀበቶ ማሰልጫ ያለውን ሁሉ ውሾች እንዲያከናውኑ ይተበቃል። የሚገርማችሁ አጠቃላይ ሂደቱ በቴሌቪዥን በቀጠለበት ሰው እየታየ ነበር። የሙከራ ተሽከርካሪዎቹ ከተለመዱት መኪና ጋር ተመሳሳይ ኦፕሬቲንግ ሲስተም የተገጠመላቸውና እንዳይፈጥኑ የፍጥነት ገደብ የተገደበላቸው መኪኖች ናቸው። የፍጥነት ገደቡ ያስፈልገበት ዋናው ምክንያት አደጋ ሊያደርሱ ይችላሉ በሚል ፍራቻ ነበር። መኪናውን ሲጀምሩ ማርሽ ሲቀየሩ ፍጥነት ሲጨምሩ ዞሮ ያለ ችግር ሲቆሙ መመልከት ያስተንቃቸዋል። በቃካላቸው ሹፌሮችም ምንም አይለዩም ነበር። ወደ ቤት ሰዎች ታዲያ ለኛ ጋር ሹፌሮች ምን ይመክሯቸዋል? ከዚህ አንፃር ስድብ ነው አረተው ወይ ጉድ። አይሽ ችጋራሙ ሹፌር አባ ገንዘብ ስጡኝ። ምንድነው አንተ 10 የምታወርደው? ወይስ ቀለው ወይ አውደው ምንድነው? ወይ እንዴስ ፈሽሩ እንዴስ ይሽ ሰጣ ምንድነው? አይ ቆም አለ ምን አገባ? ራሴን እየሰጠው አላስቆምም። ምን አላስቆም? ምን ዳ ያሰው ልጅ አንዴ እዚህ ጋር ያስቆም ምን አድርግ? ውረድ እንደው ምን አውረ ውረድ ምን አገባ? እርዳታ ብሎ በሰው መኪና ጫል ውረድ አንተ ውረድ። ይሄ ምን አጣ ልጅ የለኝም አባ የለኝም አላስቆም ነውርድ አላስኩም ነውርድ እንካ አባቴ ለራሱ ችጋራም ነው ቶ እና በዛ በኩል ዞረ ያለውን ብር ና ብር የለው ለራሱ የለውን ችጋራም ነው መኪና እሱ 10 ብር የለኝም ይሏል እስጠይ ያለውን ቢብሎ ደም እሺ ሴት ሳይ የሚቀለበለበው ልጅ ሜንሽን አረጋለው አረጋለው እንደውም ከታች ነው ማረገው እዚህ እለጥፍልሃለሁ አንተ ባክቻ አትሆንም ታው ተምርም በእና እስኪ ድሞክር ሞክር እስኪ ጀንጀን ነው አምጥለው ሂድ እስኪ እንኳ ሂድ ምን አቅተሃል ሂድ እኮ ያቅተሃል እኔ እኔ ደረሰብኝ ስለማታውቅ ወይ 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 ኪዩ ና ወይኔ በፈጣሪ ኪዩ አ ኪዩ አባቲ ቀበስ ያርገች ታታሉ ሰው ትይድም ሌላ መጫጣሉ ቢያንስ ቢበዛም ስለምነሻሉ ፍቅረኛ ማሊዞ ስለምከሳን ደሞ አይደል ለፈጨጭ እፉዬ ገላ አንተ ብዘል እንኳን አያል ላይ ተንሳፈ መቀር ሰውዬ ፍቅረኛ ማሊዞ ስለምከሳ ነው ምናን ትላለህ እንዴ እስኪ መጀመሪያ ብላ ብላና ወፍር ምንድነው ያረካለው ቻርሊ ቻፕሊን የመሰልክ ሰውዬ እግር ከመቅጠኑ ይጨረስ የተነሳ ጫማውላ ምን እንዳከለ አዩ አንተ እኮ ቻርሊ ቻፕሊን የመሰለው በቃ እግርን ትንሽ ሰፈፈ አርገ ያቺ ከዘራዋን ነገር ይዘ ያሽከረከርክ ፈጠን ፈጠን ይያልክ ብትል ቁጭ ቻርሊ ቻፕሊን እና ፍቅረኛ ማሊዞ ስለምከሳ ነው ሄትና ህይወት ለውጥ ናዚ ደይ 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 አስበነው ፍቅረኛ ማሊዞ ስለምከሳ ነው አደተርከው ሰይ እንኳን ጣለ እዚህ ጋር ፍቅረኛ ማሊዞ ስለምከሳ ቻርል ለፈጨጭ እፉዬ ገላ አንተ ብዘል እንኳን አያል ላይ ተንሳፈ መቀር ሰውዬ ፍቅረኛ ማሊዞ እንግዲህ ቤተሰብ ዛሬ ይሄን ይመስል ነበር የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ላይክ ሰብስክራይብ ሼር ያደርጋችሁ ቪዲዮና ወጣችኋል።